ከዚህ ቀደም የፕሮጀክት መጀመሪያ ቀናትን የፕሮጀክት መጨረሻ ቀናትን እንዲሁም የፕሮጀክት እርዝማኔ ወይንም ዱሬሽን እንዴት እንደምንፈጥር አይተናል። ቀጥሎ ደግሞ የምናየው የካሌንደር ፕሮፐርቲ ማስተካከል ወይንም መቀያየር ነው የሚሆነው። ቀደም ስለ ዱሬሽን እና ስለ ስታርት ዴት ፊኒሽ ስናወራ እዚህ ጋር በቀኝ በኩል በዲያግራማችን ላይ ሰንዴይ ኤንድ ሳተርዴይ የሚሉ ነገሮች እዚህ ጋር የሚታዩ ፕላስ 6 ቀን ማለት ምን ማለት እንደሆነ የስራ ቀናትና የካሌንደር ዴይስ እና ወርኪንግ ዴይስ የሚል ነገር አንስተን ነበር። አሁን ያ ምን ማለት እንደሆነ እና እንዴት መቀየር እንዴት እንደምንችል የስራ ቀናትን መሰየም እንዴት እንደምንችል እናያለን። ይሄንን ለማድረግ የት እንሄዳለን? ቱልስ ውስጥ እንሄድና ቼንጅ ወርኪንግ ታይም የሚለውን ክሊክ እናደርጋለን። ስለዚህ ቼንጅ ወርኪንግ ታይም የሚለው ይሄ ይመጣልናል። እዚህ ላይ እንደምናየው ፎር ይለናል ስታንዳርድ ፕሮጀክት ካሌንደር። ኦሬዲ ፕሮጀክት ካሌንደሩን ምን አድርጎ ተጠቅሟል? ስታንዳርድ አድርጎት ተጠቅሟል። ፕሮጀክት ካሌንደሩ ስታንዳርድ ማለት ደግሞ ምንድነው? እዚህ ጋር እንደሚታየው አንደኛ የስራ ቀናቱ እንደሚታዩት ወርኪንግ ዴይስ እዚህ ጋር የሚላለ ወርኪንግ ዴይስ ነጭ በነጭ የተመለከተው ማለት ነው። መንዴይ፣ ቱስዴይ፣ ዌድነስዴይ፣ ተርስዴይ፣ ፍራይዴይ እና የስራ ቀናቱ ከሳምንት 5 ቀኖች ናቸው። ሌላ ደግሞ የምናየው የሳምንቱ የመጀመሪያ ቀን ሰንዴይ ነው። እዚህ ጋር ደግሞ ኦፕሽንስ ውስጥ እንግባና እኔ በዚህ ስታንዳርድ ካሌንደር ውስጥ ዊክ ስታርትስ ኦን ቅድም እንዳየነው ሰንዴይ ነው። ፊስካል ይር ስታርትስ ኢን ጃንዋሪ ዲፎልት ስታርት ታይም። ስለዚህ አሁን ይሄን ነገር በሙሉ ኦሬዲ በስታንዳርድ ካሌንደር እንደ ዲፎልት ሆኖ ተሰጥቶናል። እኛ ግን መቀየር ብንፈልግ ለምሳሌ የሳምንታችን የሚጀምረው መንዴ ነው እንበል። ፊስካል ይራችንን እንተው፣ ዲፎልት ስታርት ታይማችንን 8 AM ሳይሆን 8:30 AM ነው ብንል እንደፈለግን ማስተካከል እንችላለን። ከዛ ዲፎልት ኤንድ ታይማችን 5:30 ነው ማለት እንችላለን። ብቻ እኛ እንደተመቸን ለኛ ፕሮጀክት እንደተመቸን መቀየር እንችላለን። አወርስ ፐር ዴይ 8 ሰዓት ነው። ስለዚህ አወርስ ፐር ዊክ 40 ሰዓት ነው የሚሆነው ማለት ነው አምስቱን ቀኖች። ዴይስ ፐር መንስ 20 ኦሬዲ 5 ቀን ስለመረጥን ይሄንንም መቀየር እንችላለን። አወርስ ፐር ዴይ መለወጥ እንችላለን። አወርስ ፐር ዊክ መለወጥ እንችላለን። ኦኬ እንበልና ነው። ስለዚህ የፕሮጀክት መነሻ ቀናችን መንዴ ሆኗል። ሰዓታችንንም አስተካክለናል። ከፈለግን ደግሞ ይሄንን አንድ ቀን ለምሳሌ ቅዳሜ የስራ ቀን ነው ብለን አሲሙ ማድረግ ከፈለግን ይሄንንም መቀየር እንችላለን። እዚህ ጋር መተን ነን ዲፎልት ወርኪንግ ታይም አልነው። ኦኬ ብንለው አሁን እዚህ ጋር እንደሚታየው ቅድም ሰንዴይ እና ሳተርዴይን የስራ ቀን አርጓቸው ነበር ማለት የእረፍት ቀን አርጓቸው ነበር። አሁን ግን ሰንዴይ ብቻ ነው የእረፍት ቀን በዚች በግሬይ ቀለም ተለይቷል። የእረፍት ቀን ማለት ነው። ሌሎቹ ቀኖች በሙሉ የስራ ታይም ናቸው። መልሰን የቅዳሜን የስራ ቀን ነው የእረፍት ቀን ነው ብለን ደግሞ መቀየር ከፈለግን ደግሞ እዚህ ጋር መተን ሳተርዴይን እነካና ዩዝ ዲፎልት ወይንም ነን ወርኪንግ ታይም ነው ክሊክ እናደርግበታለን። እንደ ሰንዴይ ሁሉ የእረፍት ቀን ሆነ ማለት ነው። እና የእረፍት ቀን እዚህ ጋር በሌጀንዱ ላይ እንደተመለከተው ነን ወርኪንግ የእረፍት ቀን እዚህ በዚህ ተመልክቷል። የስራ ቀኖች ደግሞ
በነጭ ተመልክቷል ማለት ነው። መቀየር የምንፈልጋቸውን በሙሉ ቀይረን ኦኬ ማለት እንችላለን። ሌላው ደግሞ የፕሮጀክት ካሌንደር ስታንዳርድ ከስታንዳርድ ውጭ ደግሞ ናይት shift አለ። የስራ ጸባያችን የናይት shift መቀየር ቢፈልግ ናይት shift ማለት እንፈልጋለን። አሁን ግን የመጀመሪያ ስታንዳርድ ላይ የቀየርናቸውን ሴቭ ማድረግ ትፈልጋላችሁ ይለናል። በፊት እንደነበረው እንዲቆይ ከፈለግን ነው እንለዋለን። ከዛ የናይት shiftን ደግሞ ናይት shift ነው የስራ ታይማችን ካለን እሱንም ማስተካከል ይቻላል። ፕላስ ሌላም ኦፕሽን